ጤና ይስጥልን። ይህ የሳተሮ ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። በማዕከላዊ ለሰላሳ ቀን ካለ ፍርድ የታጎሩት ጋዜጠኛ ታዲዮስ ታንቱም ህመም ጸንቶባቸዋል። ጋዜጠኛ ታዲዮስ ታንቱ የ80 ዓመት አዛውንት ሲሆን በጋዜጠኝነት ለ50 ዓመት አገልግሏል። በ1984 ዓ.ም ጀምሮ በጦቢያ በሳተናው በኢትዮጵስ ባስኳል ጋዜጦች ላይ ወግድ ይሁዳ እያሉ ስርዓቱና የስርዓቱን ተለላኪዎች ሲያወግዙ ነበር። በኢትዮጵያ የህትመት ጋዜጠኝነት ውስጥ ቀዳሚ የሆኑት ጋዜጠኛ ታዲዮስ ታንቱም በኢህአዴግ ዘመን በስርዓቱ ያለውን እንከን ነቅሶ አሳይተዋል። ብልጽግና ግን ትችትንም የሚተችበትንም ማስተካከል ባለመቻሉ ታዲዮስ ታንቱን በሶስት ዓመት አገዛዝ ውስጥ ሁለት ጊዜ አስሮታል። በእርግጥ እስር አይደለም ማፈናኑም፣ ሁለት ጊዜ ታፍነው ድብደባና እንግልት ደርሶባቸዋል። በሰሞኑ የህግ ማስከበር ደግሞ ተዘግቷል በተባለው ማዕከላዊ ገብተው በጨለማ ክፍል ታስረዋል። ህግ ማስከበሩ ከእስር ያመለጡም የሰው ነፍስ ያጠፉ በከዱ በዘራፊዎች ላይ እያነጣጠረ ነው ቢባልም በፍጥነት እንኳን መራመድ ወደማይችሉት ወደ ጋዜጠኛ ታዲዮስ ታንቱ ዙሯል። ጋዜጠኛው ጦር አያደራጅም፣ ታስሮ ከእስር ቤት አላመለጠም። አዛውንት ነው፣ ህግን ፍርድ ቤትም ሳይቀርብ ማዕከላዊ ብልጽግናዊ መንግስት አስገብቶታል። በጸና ታሞ እንኳን እጁን በሀብል ታስሮ ወደ ሆስፒታል ተወስዷል። ጋዜጠኛው በዚህ እድሜው የማምለጥ ነውጥ የማስነሳት የማደራጀት ጉልበት እንኳን የለውም። ነገር ግን የወላይታ ብሔር ተወላጁ ታዲዮስ ታንቱም ያሰበውን በመናገሩ እውነት ነው ብሎ ያመነበትን በመናገሩም የግፍ እስር ታስሯል። ጋዜጠኛው በ80 ዓመት እድሜም እውነት ይህን አልደብቅም፣ በየትኛውም አገዛዝ እውነትን ሸሽቼ ተደብቄ አላውቅም በሚል አቋሙ ጸንቷል። ጋዜጠኛው ለእውነት እስከ ሞት ቆማለውም ብሏል። ጋዜጠኛ ታዲዮስ ታንቱም በጋዜጠኝነት በኢትዮጵያ ታሪክ በአርበኝነት ዙሪያ የሚያተኩሩ 7 መጽሐፎችን ለአንባቢያን አበርክቷል። የአማራ ባንክ በመላ ሀገሪቱ ዛሬ ስራ ጀመረም። ባንኩ ስራ የጀመረው ከ70 በላይም በሚሆኑ ቅርንጫፎች ነው። ስራ የጀመረውም በ6 ቢሊዮን ብር እንደሆነ የታወቀ ሲሆን ባንኩን ለማህበራዊ አገልግሎት መትጋቱን ለማሳየት በዛሬው ዕለት በአዲስ አበባ በአንበሳ ባስ ለሚጓዙ ሁሉም ስፖንሰር አድርጓል። ባንኩ የንግድ ሁኔታውን ለማፋጠን እንደሚሰራ የታወቀ ሲሆን ወደ 200,000 የሚጠጉ ባለ አክሲዮኖችም አሉት። አንድ ለሳተናው አስተያየቱን የሰጠ የምጣኔ ሀብት ባለሙያም ባንኩ በጎጠኝነት ምክንያት ከችሎታ ይልቅ ሰፈርን መስፈርት ካደረገ ሊወድቅ ስለሚችል ከዛሬው ጥንቃቄ ያስፈልጋልን ብሏል። አማራ ተቋም ቢገነባም መልሶ የሚያፈርሰው በጎጠኝነትና በጥቅም ቡድን ነው ያለው ይሄው ባለሙያም አስራ ቴሌቪዥንም ሆነ አብን እየፈረሱ የመጡት በእንደዚህ አይነት ሁኔታ ነው ይላል። የመንግስት የልማት ድርጅቶችም ኪሳራ በኪሳራ የሆኑት ሙያን መርህን ሳይሆን ጎጥን የፖለቲካ አስተሳሰብን መሰረት አድርገው የሰው ስለሚያሰሩ እንደሆነም ነግረውናል። ለአብነት የቀድሞ ጥረት የአሁኑ ንጋት ከዳሽን ቢራዎች ሌሎች 20 ኩባንያዎች በብዛት ኪሳራ ውስጥ ናቸው። ምክንያቱ ደግሞ የጎጥ የጥቅም ትስስር መኖሩና መሪዎች የሚመለመሉት በዚሁ መስፈርት በመሆኑ ነው ይላል። የአማራ ብድርና ቁጠባ ተቋም ወይም አበቁታም አምባሰል ንግድ ስራዎች ያን ያህል ትርፋማ ያልሆኑት የካድሬ ጥሮታ መውጫና የጎጥ ማጠናከሪያ በመሆናቸው እንደሆነና አላማ ያለው አመራር በማጣታቸው እንደሆነ ባለሙያው ያብራራሉ። አማራ ባንክም ብዙ ገንዘብ፣ ብዙ ደንበኛም፣ ብዙ አክሲዮን ቢኖረውም በመርህ በሙያው ስነ ምግባር ካልተመራም የጥረት ዕጣ ፈንታ ይደርሰዋል ይላል ባለሙያው። በአንጻሩ የኦሮሚያ የልማት ድርጅቶች በተለይ ባንኮችና አዋሽ ኦሮሚያ ባንክ በተሻለ ትርፍ ላይ ይገኛሉ። የህዋቱ ይፈርትም ትርፋማ ነበር። የደቡብ ግሎባል ባንክ ግን የአመራር ችግር ገጥሞት ብዙ ትርፋማ አልነበረም። የአፍሪካ ህብረት በህዋትና በመንግስት መካከል ሊደረግ የታሰበውን ድርድር አደነቀም። ህዋት ግን አፈግፍጓል፣ መስፈርት አብዝቶ ከድርድር ለመውጣት አፈግፍጓል። ይህም በህዋት ውስጥ ልዩነት ፈጥሯል። በሌላ በኩል የአውሮፓ ህብረት በቀጣይ ሰኞም በኢትዮጵያ ጉዳይ ይመክራል። በምክክሩም በሰብአዊ መብት ጥሰት የተወነጀሉ ይጠየቃሉ የሚለውን ያጸናል። ንግግርና ውይይት እንዲደረግም ጥሪ ያቀርባል ተብሎ ይታሰባል። ህዋት ለእርዳታ የሄዱ መኪኖቹን በማስቀረት መስፈርት ወይም ቅድመ ሁኔታ በማብዛት በአማራ ክልል ተጨማሪ ወረራ በመፈጸም ድርድሩን እያጓተተው መሆኑ ታውቋል። የኢሳያስ አፈወርቂ አስተዳደር ግን ከህዋት ጋር መታረቅ የሚቻለው በጦርነት እንጂም በሀሳብ አይደለም ብለዋል። ህዋት ካልተሸነፈ በስተቀር ለሰላም እጁን አይሰጥም ብላለች ኤርትራም።
በጋምቤላ ነጻ አውጪ ግንባር የሚመራው በኢህአዴግ ዘመን አመራሮች መሆኑ ታወቀም። በብልጽግና ያኮረፉ የጋምቤላ አመራሮች ጋነግን ተከላክለዋል። ጋነግ ጋምቤላን ሀገር ለማድረግ የሚታገል ሲሆን ትዛዝ የሚቀበለው ከመቀሌ መሆኑ ደግሞ የበለጠ አነጋጋሪ ሆኗል። ጋነግና ኦነግ በይፋ የህዋትን ጦር የተቀላቀሉ የአመጽ ቡድኖች ሲሆኑ ሶስቱም ቡድኖች ክልላቸውን ሀገር ለማድረግ ይታገላሉ። ቢቢሲ እንደዘገበው የጋምቤላ ህዝብ በክተት ባይዋጋ ኑሮ ጋነግና ኦነግ ክልሉን ሙሉ በሙሉ ይቆጣጠሩት ነበር። ለሰዓታትም የክልሉን መቀመጫ ተቆጣጥረው ቆይተዋል። ጋነግ ከደቡብ ሱዳን አማጺዎች ትጥቅ ይቀበላል። አንዳንዴም ጋምቤላን ወደ ደቡብ ሱዳን ማካለል የሚል መንፈስ አለው ይባልለታል። ኦነግ በምዕራብ ሸዋ፣ በጉጅም፣ በወለጋ ጥቃቱን አጠናክሮ የሰነበተ ሲሆን አሁን ላይ መከላከያና የኦሮሞ ልዩ ኃይል የመልስ ምት እየተሰጠ መሆኑ ታውቋል። በአማራ ክልል በህግ ማስከበሩ ሰበብ ህፃን ያፈኑና የገደሉ ተጠያቂ ሊሆኑ ነው። በህግ ማስከበሩ ሰበብ 37 ንጹሃን ተገለዋል። ወደ 4000 ሰዎች በሌሊት ታፍነዋል። በመራዊ ገጠራማ አካባቢም አንድ ከብት ጠባቂ ተገሏል። በቢቡኛ አንድ ታዳጊም በግፍ ተገሏል። የዘመነ ካሴ እናት ከመቀነቷም 6000 ብር ተዘርፏል። የጎታ አላቸውም ተዘርፏል። የማስረሻ ቤተሰቦች ተሰቃይተዋል። እንዲህ አይነት ግፍ የሰሩ የጸጥታ ኃይሎች ተጠያቂ ለማድረግ በህዝብ ተወካዮች ምክር ቤት አባላትና በሰብአዊ መብት ኮሚሽን ጥናት ተጀምሯል። ጥናቱን መሰረት ተደርጎ እርምጃ እንደሚወሰድ የሳተነው ምንጮች አረጋግጧል። የጎጃም አርሶ አደሮች በተለይም በሜጫና በባህር ዳር ገጠራማው አካባቢም የጸጥታ ኃይሎች እንዲወጡ እየጠየቁ ነው። የጸጥታ ኃይሎች እንቅስቃሴያችንን ከመገደባቸው ባለፈም ለስራ ምቾት ነስተውናል ብለዋል። የጸጥታ ኃይሎች እንዲወጡ ብልጽግና በግማሽ የተስማማ ሲሆን፣ አንዳንዶቹ ያለ ውጤት መውጣታችን የበለጠ ያስንቀናል፣ ኃይል ጨምረን እንደገና ንዝመት እያሉ ነው። ነገር ግን ችግር በችግር እየተደራረበም ብልጽግና በራሱ ችግር ላይ መውደቁ አይቀርም። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።